የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬን ጨምሮ የዋጋ ንረትን ለማረጋጋት ይረዳሉ ያላቸውን የገንዘብ ፖሊሲ ማሻሻያዎችን አድርጓል። በዛሬው ዕለት የበርካታ ሀገራት ገንዘቦች ምንዛሪ ጭማሪ አሳይቷል። የእንግሊዝ ፓውንድ በባንክ ሲጨምር በጥቁር ገበያ ቀንሷል። ዶላር ደግሞ በባንክ ጭማሪ አሳይቷል። በጥቁር ገበያስ? ዝርዝር መረጃ ይዘናል። የኢትዮጵያ ብሔራዊ ባንክ ለመንግስት የሚሰጠውን የቀጥታ ብድር መጠን መገደብን ጨምሮ የዋጋ ንረትን ሊያረጋጉ የሚችሉ የገንዘብ ፖሊሲ ማሻሻያ ለማድረግ መወሰኑን አስታውቋል። ለረዥም ጊዜ በሀገሪቱ ሕዝብ ላይ ከፍተኛ ጫና የፈጠረውን የዋጋ ንረትን በወሳኝና ቀጣይነት ባለው ሁኔታ ሊቀንሱ የሚችሉ በርካታ የፖሊሲ ማሻሻያዎች እንዲደረጉና ተፈጻሚ እንዲሆኑ መወሰኑን የባንኩ ገዢ አቶ ማሞ ምህረቱ አስታውቀዋል። ባለፉት 2 ዓመታት ከ30 በመቶ በላይ በመሆን የሀገሪቱ ምጣኔ ሀብት መሰረታዊ ፈተና የሆነውን የዋጋ ንረትን ለማረጋጋት የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ማሻሻያዎች እንዲደረጉም ውሳኔ አስተላልፈዋል። አቶ ማሞ እንደተናገሩት መንግስት ማክሮ ኢኮኖሚውን ለማመጣጠንና የዋጋ ንረቱን ለማረጋጋት በ2016 ዓመት የበጀት ጉድለትን የሚገድብ መሰረታዊ አቋም ይዘዋል። ይህ ማለትም የመንግስት ወጪ እድገት እንዲገደብ፣ የበጀት ጉድለቱን ከጠቅላላ የአገር ውስጥ ምርት አኳያ እንዲቀንስ መደረጉን ተናግረዋል። ይህ እርምጃ መንግስት ከሀገር ውስጥ ባንኮች በተለይም ከብሔራዊ ባንክ የሚወስደውን የብድር መጠን እንዲቀንስ እንደሚያደርገው ነው አቶ ማሞ ያስረዱት። ባለፈው ዓመት የብድር እድገት ዋጋ የማረጋጋት ጥረት ውስንነት ታይቶበታል ያሉት አቶ ማሞ በዚህም ምክንያት በዘንድሮ በጀት ዓመት ለመንግስትም ሆነ ለግሉ ዘርፍ በሚሰጠው ብድር ላይ ገደብ ለማስቀመጥ ተወስኗል። ባንኩ የዋጋ ንረትን በ2016 በጀት ዓመት ሰኔ መጨረሻ ላይ ከ20 በመቶ በታች የማውረድ በ2017 ደግሞ ከ10 በመቶ በታች ለማውረድ አጠቃላይ ግብ ይዞ እንደሚሰራ መታቀዱም ተገልጿል። በ2016 በጀት ዓመት ሰኔ መጨረሻ የሀገር ውስጥ ብድር እድገት በ14 በመቶ ጣሪያ ይገደባል። ሁሉም ንግድ ባንኮች የብድር እድገት እቅዳቸውን በዚህ የብድር ጣሪያ መሰረት እንዲያስተካክሉ ይደረጋልም ተብሏል። በተያዘው በጀት ዓመት የኢትዮጵያ ብሔራዊ ባንክ ለመንግስት የሚሰጠውን የቀጥታ ብድር መጠን በእጅጉ በመቀነስ ባለፈው ዓመት ከተሰጠው ብድር 1/3 እንዳይበልጥና መሰረታዊ በሆነ መልኩ እንዲገደብ ይደረጋል። መንግስት የገንዘብ ሚኒስቴር ቀጥታ ብድርን እንደ መጨረሻ አማራጭ የሚጠቀመው የመንግስት የግምጃ ቤት ሰነድ በበቂ መጠን ለገበያ ማቅረብ ሳይችል ሲቀር ብቻ እንዲሆን መግባባት ላይ መደረሱም ተገልጿል። ባንኮች የጥሬ ገንዘብ እጥረት ሲያጋጥማቸው ከብሔራዊ ባንክ በሚወስዱት የአስቸኳይ ጊዜ ብድር ላይ የሚከፍሉት የወለድ መጠን ከ16 በመቶ ወደ 18 በመቶ ከፍ እንዲል ይደረጋል። ቁልፍ በሆኑ የውጭ ንግድ ዘርፎች በተለይም የማኑፋክቸሪንግ ዘርፎች ላይ የተሰማሩ ላኪዎችን ለማበረታታት የውጭ ምንዛሪ የማስተላለፍ ግዴታ ወይም ፎሬክስ ሰሬንደር ሪኳየርመንት ከ70/30 ወደ 50/50 እንዲሻሻል ይደረጋል። በአዲሱ መመሪያ መሰረት የሸቀጦችና የአገልግሎት ላኪዎች ካፈሩት የውጭ ምንዛሪ ገቢ 50 በመቶውን ለብሔራዊ ባንክ 10 በመቶውን ለባንካቸው ያስተላልፋሉ። ቀሪውም በራሳቸው የባንክ ሂሳብ እንዲያስገቡ መፈቀዱም ተገልጿል። ይህ የሀገሪቱን የውጭ ምንዛሬ ችግር ምን ያህል ይፈታል የሚለው ወደፊት የሚታይ ይሆናል። ከዚሁ ጋር በተያያዘ የውጭ ሀገራት ገንዘቦች በዛሬው ዕለት ያላቸውን ምንዛሬ ተመልክተናል። ዋና ዋናዎቹ ገንዘቦች በኢትዮጵያ ንግድ ባንክና በጥቁር ገበያ ያላቸውን ምንዛሬ በተለያዩ ቦታዎች በመዘዋወር ጠይቀናል። በንግድ ባንክ ጭማሪ ካሳየው ከዩሮ ምንዛሬን ጀምር። ዩሮ በኢትዮጵያ ንግድ ባንክ 60 ብር ከ51 ሳንቲም ተገዝቶ የተሸጠው ደግሞ 61 ብር ከ72 ሳንቲም ነው። ዩሮ በጥቁር ገበያ ጭማሪ አሳይቷል። ባለፉት ቀናት በጥቁር ገበያው 117 ብር ከ77 ሳንቲም የነበረው የአንድ ዩሮ ምንዛሬ በዛሬው ዕለት ደግሞ 118 ብር ከ15 ሳንቲም ሆነዋል። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። በኢትዮጵያ ንግድ ባንክ የኩዌት ዲናር 170 ብር ከ44 ሳንቲም ተገዝቶ የተሸጠው ደግሞ 173 ብር ከ85 ሳንቲም ነው። አንድ የኩዌት ዲናር በጥቁር ገበያ ከሰሞኑ 348 ብር ከ56 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የኩዌት ዲናር በጥቁር ገበያ 349 ብር ከ80 ሳንቲም ሲመነዘር ውሏል። የቻይና ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 14 ብር ከ88 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን በጥቁር ገበያ
14 ብር ከ91 ሳንቲም ተመንዝረዋል። የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 32 ብር ከ60 ሳንቲም ተገዝቶ የተሸጠው ደግሞ 33 ብር ከ25 ሳንቲም ነው። በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 70 ብር ከ03 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር 70 ብር ከ13 ሳንቲም በጥቁር ገበያ ሲመነዘር ውሏል። የኢትዮጵያ ንግድ ባንክ የስዊስ ፍራንክን 60 ብር ከ02 ሳንቲም ገዝቶ የሸጠው ደግሞ 61 ብር ከ22 ሳንቲም ነው። የስዊስ ፍራንክ በጥቁር ገበያ ጭማሪ አሳይቷል። አንድ የስዊስ ፍራንክ ከሰሞኑ በጥቁር ገበያ 122 ብር ከ34 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የስዊስ ፍራንክ በጥቁር ገበያ 122 ብር ከ74 ሳንቲም ሲመነዘር ውሏል። የዱባይ ድርሃም በኢትዮጵያ ንግድ ባንክ 13 ብር ከ52 ሳንቲም ተገዝቶ 13 ብር ከ79 ሳንቲም ተሽጧል። የዱባይ ድርሃም በጥቁር ገበያ ዛሬ ጭማሪ አሳይቷል። አንድ የተባበሩት አረብ ኤምሬትስ ወይም የዱባይ ድርሃም ከሰሞኑ 29 ብር ከ19 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የዱባይ ድርሃም በጥቁር ገበያ 29 ብር ከ30 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ጭማሪ በማሳየት በዛሬው ዕለት በጥቁር ገበያ 3 ብር ከ98 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ በጥቁር ገበያ 3 ብር ከ97 ሳንቲም ነበር የሚመነዘረው። የእንግሊዝ ፓውንድ በባንክ ሲጨምር በጥቁር ገበያ ቅናሽ አሳይቷል። ንግድ ባንክ አንዱን ፓውንድ 66 ብር ከ90 ሳንቲም ገዝቶ የሸጠው ደግሞ 68 ብር ከ24 ሳንቲም ነው። ባለፈው ሳምንት በጥቁር ገበያ 136 ብር ከ56 የነበረው አንድ የእንግሊዝ ፓውንድ የጥቁር ገበያ ምንዛሪ በዛሬው ዕለት ደግሞ 136 ብር ከ40 ሳንቲም መመንዘሩን ለማወቅ ችለናል። አንድ የኦማር ሪያል ከሰሞኑ በጥቁር ገበያ 278 ብር ከ52 ሳንቲም ሲመነዘር ውሏል። በዛሬው ዕለት ደግሞ የኦማር ሪያል በጥቁር ገበያ 279 ብር ከ55 ሳንቲም እየተመነዘረ ውሏል። በዚህም የኦማር ሪያል ከሰሞኑ አንጻር የአንድ ብር ገደማ ጭማሪ አሳይቷል። አንድ የካታር ሪያል ከሰሞኑ በጥቁር ገበያ 29 ብር ከ49 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የካታር ሪያል በጥቁር ገበያ 29 ብር ከ54 ሳንቲም እየተመነዘረ ውሏል። አንድ የጆርዳን ዲናር በጥቁር ገበያ ከሰሞኑ 151 ብር ከ31 ሳንቲም እየተመነዘረ ነበር። በዛሬው ዕለት ደግሞ የጆርዳን ዲናር በጥቁር ገበያ 151 ብር ከ85 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። አንድ የባህሬን ዲናር ከሰሞኑ በጥቁር ገበያ 284 ብር ከ44 ሳንቲም ሲመነዘር ውሏል። በዛሬው ዕለት ደግሞ የባህሬን ዲናር በጥቁር ገበያ 285 ብር ከ50 ሳንቲም ተመንዝረዋል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል በዛሬው ዕለት በ0.43 ሳንቲም ሲመነዘር ውሏል። ባለፉት ቀናትም የየመን ሪያል በተመሳሳይ በ0.43 ሳንቲም ሲመነዘር ነበር። ንግድ ባንክ አንዱን የካናዳ ዶላር በዛሬው ዕለት 37 ብር ከ06 ሳንቲም ገዝቶ 37 ብር ከ80 ሳንቲም ሸጧል። በዚህም የካናዳ ዶላር በኢትዮጵያ ንግድ ባንክ ጭማሪ አሳይቷል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 79 ብር ከ88 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የካናዳ ዶላር በጥቁር ገበያ 80 ብር ከ03 ሳንቲም መመንዘሩን ለማወቅ ችለናል። በዚህም በጥቁር ገበያው የካናዳ ዶላር አነስተኛ ጭማሪ አሳይቷል። የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር ከ23 ሳንቲም ተገዝቶ 13 ብር ከ50 ሳንቲም ሲሸጥ ውሏል። አንድ የሳውዲ ሪያል በጥቁር ገበያ ከሰሞኑ 28 ብር ከ58 ሳንቲም ሲመነዘር እንደነበረ ከመረጃ ምንጮቻችን አውቀናል። በዛሬው ዕለት ደግሞ የሳውዲ ሪያል በጥቁር ገበያ 28 ብር ከ68 ሳንቲም ሲመነዘር ውሏል። የአሜሪካ ዶላር በባንክ ሲጨምር በጥቁር ገበያም በተመሳሳይ ጭማሪ አሳይቷል። በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በዛሬው ዕለት 54 ብር ከ88 ሳንቲም ተገዝቶ 55 ብር ከ98 ሳንቲም ሲሸጥ ውሏል። አንድ የአሜሪካ ዶላር ባለፉት ቀናት በጥቁር ገበያ 107 ብር ከ23 ሳንቲም መመንዘሩን ለማወቅ ችለናል። በዛሬው ዕለት ደግሞ የአሜሪካ ዶላር በጥቁር ገበያ 107 ብር ከ62 ሳንቲም እየተመነዘረ ውሏል። በዚህም አነስተኛ የሚባል ጭማሪ ማሳየቱን ለማወቅ ችለናል።